በህይወታችን ውስጥ ብዙ የጤና ችግሮች ሊገጥሙን ይችላሉ። ዛሬ መቅዲ ስኮሊዮሲስ ያንንም በተመለከተ ስለ ጤናው ብዙ ነገር ታስቃኘናለች። ስለ ጤናው ጤና ስትልኝ እንዴት ነህ ዶክተር ብሩክ? ደህና ነህ? ሰላም ነኝ። እንኳን ደህና ቆየኝ። እንዴት ናችሁ? ስራ ጥሩ ነው? እሺ እሺ። መቅደስ እንኳን ደህና መጣሽ። በጣም አመሰግናለሁ ዶክተር ብሩክ። እሺ ዶክተር ብሩክ ገብረ እግዚአብሔር እባላለሁ። በሙያዬም የፊዚዮቴራፒ ሐኪም ሲሆን የምሰራውም በቅዱስ ጳውሎስ ሆስፒታል በፊዚዮቴራፒ ሐኪም ባለሙያነትና በመምህርነት የዛን ምሰራው። ዛሬ ምን ልናይ መጣን? ስኮሊዮሲስ የሚባለው የጀርባ ከርካሪ አጥንት መጣመም ወይም መጉበጥ ብዙ ሰዎች ላይ፣ ህፃናትም ላይ፣ አዋቂዎችም ላይ እናያለን። ይስተካከላል ወይ ብሎ ብዙ ሰው ማይስተካከል አድርጎት አብሮት የሚያድግና የሚቆይ ሰው አለ። ይስተካከላል፣ የህክምና ሂደትም አለው። በተለይ ይታገዛል በፊዚዮቴራፒ የሚለውን አገልግሎት ለማየት ነው ከስቱዲዮ የመጣሁት። ምንድን ነው ህመሙ? ከምን ይመጣል? መነሻ ምክንያቱ ከሚል እንጀምር። ስፓይናል ኮሎምን የምንለው ደግሞ አከርካሪ አጥንት የምንለው ከ33 የተለያየ አይነት አጥንቶች የተሰራ እነሱም ከአንገታችን አካባቢ ሰባቱ የሚገኙ ሲሆን የላይኛው ጀርባችን እና የቶራሲክ አካባቢ ላይ ደግሞ 12 ቨርተብሬ፣ የታችኛው ወገባችን ላይ 5 ሲኖሩ ወደ መጨረሻው ላይ ደግሞ የተያያዙ ይሄ ሳክረም እና ኮኪክስ ወይ ደግሞ በተለምዶ ጭራ የምንሏቸው አካባቢ ላይ 4 አጥንቶች እና ይሄ ሳክረም ደግሞ ሌሎች 5 ፊውዝድ ነው የተያያዙ አጥንቶች። በእነኚህ ሁሉ መዋቅር የተሰራ ነው የስፓይናል ኮሎምን ይባለው ማለት ነው። ስለዚህ ዋንኛው ዓላማ ሰውነታችን ፖስተራችን ቀጥ እንዲያደርግልን፣ ከእንደገና ደግሞ የተለያዩ ጡንቻዎች ለእንቅስቃሴ የሚረዱን እነሱ ደግሞ እንደ አታችመንት ሳይትም ሆኖ ያገለግለናል ይሄ ሙሉ መዋቅሩ። ከእንደገና ደግሞ በውስጡ ደግሞ የስፓይናል ኮርድ ወይ ደግሞ ነርቡን እሱንም ፕሮቴክሽን እንዲሰጥ ለዛ የሚያገለግል ነው እንግዲህ ይሄ። እና እንደምታየው እንግዲህ በተፈጥሮ እንግዲህ የተለይ በጎን በኩል ካየሹ ሁለት ቦታ ላይ ጥፋቶች አሉት። እዚህ ወጣ ያለ ሲሆን ማህታችኛው ወገባችንና አንገታችን ጋር ገባ ያለ ነው። ይሄ እንግዲህ ምንድነው እንግዲህ ሁላችን ስንወለድ እንግዲህ መጀመሪያ እንግዲህ አንድ ልጅ ሲወለድ ይሄ በሙሉ ቅርጹ እንግዲህ ሲ ሼፕ የሆነ ሲሆን፣ ግን ከተወለደ በኋላ ልጅ ለማደግ አንገቱን ቀና ለማድረግ የሚያደርገው ጥረት እነኚህን ቅርጾች እያያዘ ይመጣል ማለት ነው። አሁን መጀመሪያ ሲ ሼፕ አው ስንወጣ እንግዲህ መጀመሪያ በዚህ ቅርጽ አይደለም ሁሉ ልጅ ሲወለድ ይሄ ሲ ሼፕ ሲሆን እንግዲህ ልጆች እንግዲህ የተወሰነ ወር በኋላ አንገታቸው ቀና ለማድረግ የሚጠሩት እነኛ አንገት ላይ የሚኖረው ይሄ ሎርዶሲሱ ሁሉም ከርቬቸር እንግዲህ እሱን ተከትሎ ይመጣል ማለት ነው። በሂደት ነው የሚመጣው። ይሄ እንግዲህ ዋና ዓላማው ምንድን ነው? የሰውነታችን ይሄ አከርካሪ ቀጥ ከማድረግ በላይ ጭንቅላታችን ከዳሌያችን በላይ ትክክለኛ ቦታ ፖዚሽን ሆኖ እንዲቀመጥ፣ ከእንደገና ደግሞ መካከል ላይ እነኚህ ዲስኮች ምንላቸው ይህ ደግሞ በእንቅስቃሴ ወቅት መካኒካል የሆነ ሾክም አብዞርቭ እንዲያደርግልን እነኚህን ሁሉ አገልግሎት የሚሰጠው አከርካሪ ነው ማለት ነው። ይሄ እንግዲህ ያው ቀደም ሄደ ወደ ተነሳንበት ዓላማ እንግዲህ ስንሄድ እዚህ ላይ ይሄ መጉበጥ እንዴት ይከሰታል ምንለው ከአብዛኛው ከህብረተሰባችን ከሁለት እስከ 3% ይሄ ችግር ሊደርስበት ይችላል። ከዚህ ውስጥ እንግዲህ አብዛኛው ወደ 80% በምን እንደሚመጣ በውል የሚታወቅ ነገር አይደለም የአከርካሪ መጉበጥ የሚሆነው ማለት ነው። የተወሰኑት የተቀሩት ግን ከአፈጣጠር ጋር በተለይ ሆድ ውስጥ እያሉ ደግሞ እነኛ አከርካሪዎች በትክክለኛ ሁኔታ ሳያድጉ ሲቀሩ የሚመጣም አለ። ይሄ ኮንጀኒታል የሚባል አለ። ከእንደገና ደግሞ የነርቭ ስርዓትና የጡንቻ ስርዓታችን ተከትሎ አከርካሪያችን ላይ መጉበጥ ሊመጣ ይችላል ማለት ነው። እነኚህ የተቀረውን 20% ሲይዙ 80% ግን አከርካሪ ላይ ይሄ ስኮሊዮሲስ የሚባለው ወይ ወደ ጎን መጉበጡ ምን እንደሚያመጣው እስካሁን በጥናት አልተደረሰበትም። ለዛም ስሙ ኤዲዮፓቲክ ወይ ደግሞ ምክንያቱ ማይታወቅ የጀርባ ወደ ጎን መጉበጥ ተብሎ ይጠራል ማለት ነው። በምን ይለያል? አሁን እንዳልነው ልጆች ሲወለዱ ከአስተኛኘት ጀምሮ ከአቀማመጥ ጀምሮ ረጅሙ ሰዓታቸውን ተኝተው ስለሚያሳልፉ ተጣሟል ወይ የሚለውን ለመለየት እንችላለን፣ ማየት ይገባናል። አዎ ስኮሊዮሲስ እንግዲህ አንዴ ከመጣ በኋላ በተለይ ደግሞ ይሄ አዶለሰንት የሚባለው በዋናነት የሚለየው ትከሻቸው አካባቢ ያለው ይሄ ስካፉላ ምንላቸው እነ ወይ ኢብራኳ የሚባለው አንኢቭን ያለው ደግሞ ሌቭሉ ትክክል አይሆንም፣ እንደዛ ይላል። አዎ ዳላቸው ላይም እሱ ላይም የተወሰነ መዛባት ይታያል። ከዛ ባለፈ ደግሞ የወገባቸው በተለይ ቅርጹ ተከፍትሎ ወደ አንድ በኩል ሺፍት የማድረግ ሁኔታ ይታያል። ወደፊት ለፊት ጎንበስ አድርገን በምናያቸው ሰዓት ደግሞ የተወሰነ የላይኛው ይሄ ስኮሊዮሲስ የደጎን ጥመቱን ተከትሎ ይሄ የደረት አጥንታቸው ወይ ደግሞ ሪብ የሚባለው እሱም አብሮ መዞር ስላለው በተለይ ጎንበስ ሲሉ ጀርባቸው ላይ እንደዚህ ጉብ የሚል ነገር ወይ ታችኛው ወገባቸው ላይ ወደ ላይ ከፍ የሚል ወይ ደግሞ ፕሮሚናንት የሆነ ኤሪያዎች አሉት ማለት ነው። ከነኚህ ሁሉ ምልክቶች ካየን በኋላ ግን ተጨማሪ በራጅ
በሚደረግ ምርመራ የአከርካሪው የጥመት መጠኑ ታይቶ በዛ የስኮሊዮሲሱ ኮንፊርም ይደረጋል ማለት ነው። አዎ አይነት አለው? አይነት አላቸው። በዋናነት ሶስቱ አይነት አሁን በስፋት ምናያቸው ይሄ እነቱ ማይታወቅ በተለይ ደግሞ በስፋት ምናያቸው ሴቶች ላይ ይሄ የሰከንደሪ ሴክሹዋል ካራክተሪስቲክስ ወይ ደግሞ የመጀመሪያው ወራባ ካዩ በኋላ በዛ ወቅት ላይ ቶሎ እዛ ሰዓት ላይ ቶሎ ዲቴክት የሚደረገው ሌሎች ደግሞ በልጅነት ጊዜ ኮንጀኒታል የሚባለው ሱካ ፈጣጣር ጋር ተያይዞ ማለት ነው። ስለዚህ እነኚህ የአከርካሪ ቨርተብራል ቦዲዎቹ በትክክል ሳይሰሩ በአንዱ በኩል እየረዘመ ሲመጣ ዌጅ ሼፕ ይሆናሉ ማለት ነው። እኩል ባላንስ አርጎ ስለማይፈጠሩ በሱ ምክንያት ተከትሎ ይመጣ ጥመት ወይ ደግሞ ስኮሊዮሲስ አለ። ሌላ ደግሞ ከነርቭና ከጡንቻ ስርዓቱ ህመም ጋር ተያይዞ ይመጣ የኒውሮማስኩላር የሚባሉ አሉ። እሱኛው አጋጣሚ በልጅነት ነው የሚታየው እና ከሁሉም በበለጠ ደግሞ የአከርካሪው ጥመቱ በጣም በፍጥነትና በከፍተኛ ሁኔታ ጥመቱን ተጋኖ ሊታይ ይችላል እሱ ላይ። አዎ ሙሉ በሙሉ መታከም ይችላል? በተለይ ከቀዶ ጥገና በፊት በምን መንገድ ማስተካከል እንችላለን? ቤታችን ውስጥ በተለይ ብዙ እናቶች ይሄን ፕሮግራም ያዩ እናቶች አሁን እንዲህ አይነት ችግር ላይ ካሉ ምንድነው ማድረግ ያለባቸው? አዎ የህክምና ሂደቱ በዋናነት እንግዲህ የሚመረኮዘው ስኮሊዮሲሱ ነው ደግሞ የጀርባ ጉብጠቱን ያመጣው ምክንያት ምንድነው? ከዛ በኋላ ደግሞ የጉብጠቱ ደረጃ ምን ያህል ደርሷል ወይ ደግሞ የጥመቱ ደረጃ ምን ያህል ደርሷል? የልጆቹ እድገት ምን ያህል ነው? አድገው የጨረሱ ልጆች ናቸው ወይስ ደግሞ ገና ስኬሌታሊ ማቹር ያላደረጉ ገና እድገት ላይ ያሉ ልጆች ናቸው? እነኚህ ሁሉ ነገር ቤዝ ያደረገ ነው የሚሆነው ህክምናቸው። በዋናነት እንግዲህ የአከርካሪያቸው ላይ ያለው የጥመቱ እስከ 20 ዲግሪ ካልደረሰ ያው በክትትል ላይ ነው የሚሆኑት። በተለይ ልጆች ከሆኑ በየሶስት ወሩ ሐኪማቸው ክትትል ያደርግላቸዋል። ነገር ግን አከርካሪው ላይ ያለው ወደ ጎን ያለው የጥመት ወይ ደግሞ ስኮሊዮሲሱ ከ20 ዲግሪ በላይ ከሆነ የግድ 40 ሳልፍ ቶሎ ብለው ብሬስ የሚደረግ አለ። ጀርባቸው እንደ ጃኬት ይመስል የከርቡ እየጨመረ እንዳይሄድ መጠበቂያ። በሱ ላይ ተጨማሪ ደግሞ ተከታታይነት ያለው የፊዚዮቴራፒ ህክምና ካደረጉ ከርቡ ከ40 እንዳልፍ ይደረጋል። ከ40 ካለፈ ምንድነው ያለው የህክምና አማራጭ? በኦፕሬሽን ማስተካከል ነው ማለት ነው። ስለዚህ እኛ ዋና ሁሉ ጊዜ ህብረተሰቡ እናደርገው ይሄ ነገር early detect መደረግ አለበት። ገና ጉብጠቱ እየመጣ ያለ የዛን ጊዜ ኮንዘርቫቲቭ በሚነለው መንገድ ማለት በፊዚዮቴራፒ እና ተጨማሪ ደግሞ ኮርሴት ወይ ደግሞ ብሬስ የጀርባ ብሬስ አድርገው ኦፕሬሽን ወደሚያስፈልገው ደረጃ እንዳይሄድ መግታት ይቻላል ማለት ነው። እሺ መልካም ዶክተር ብሩክ እንግዲህ በንግግር ያህል ደግሞ ግንዛቤውን እንደዚህ ከሰጠ ሂደቶቹን በቤታችን ማድረግ የሚገቡንን እንመልከት። ዋናነት ያው የዚህ ስኮሊዮሲስ እንቅስቃሴ እንደየሰዎቹ ኢንዲቪጁዋል ፕላን የሚያወጣላቸው ለምን የጉብጠቱ ወይ ደግሞ የስኮሊዮሲሱን ፓተርን ተከትለን እሱን ተከትሎ ያጠሩ ጥንቾች ካሉ እሱን በማሳሰብ ነው ብዙዎቹን ስፖርቶቹ የሚጀመሩት ማለት ነው። በሁለተኛው አሁን በቀኝ በኩል ሊሆን ይችላል የመጣመሙ ነገር ወይ በግራ እንደየኬዙ በየቅጣጫው ነው የሚሰሩት ወይስ በሁለቱም በኩል ነው? ኤስ የሚባል ሼፕ አለ። ኤስ ማለት የላይኛው በኩል ላይ በዚህ በኩል ሲሆን የአንደኛው ጉብጠት ያለው እሱን ኮምፐንሴት ለማድረግ ደግሞ የታችኛው ወገቧ ላይ በዚህ በግራ በኩል ነው ያለው የኮንቬክስ ሳይዱ ማለት ነው። ስለዚህ ሞር በዚህ የታችኛው ወገቧ በዚህ በቀኝ በኩል ያሉት ጡንቻዎቹ ጅማቶቹ የማጠር ባህሪ ስላላቸው እነሱን ስትረች ለማድረግ ወይ መታጋደለው እንግዲህ ወደ ግራ በኩል ሆና በዚህ ፖዚሽኑና ዴሊ ስትረቺንግ ትሰራለች ማለት ነው። በዛ በተጣመመበት በኩል እንዲቃና ነው። ልጆች ሲሆኑ ያስቸግርም ይሄ ነገር? ልጆች ሲሆን በጣም የስኮሊዮሲስ ፕሮግራም በጣም ከባድ ነው የሚሆነው። ተደጋግሞ ለምን ትንሽ ስፖርቶቹ እንትን አንዳንድ ጊዜ ኮምፕሌክስ ሆኖባቸዋልና ለልጆቹ ለማስተማር ብዙ ጊዜ ቤተሰብ አብሯቸው እንዲመጣ ነው እናረጋው። ለምን በተለይ የከርቭ መጠኑ በጣም እየሄደ የሚሆን ከሆነ በቀን ለ4 ሰዓት ያህል መስራት አለባቸው። ኢንቴንሲቭ የሚባለው የስኮሊዮሲስ ፕሮግራም 4 ሰዓት እንግዲህ ልጆቹ እያንዳንዱን ስፖርቶች አስተዋውሰው በራሳቸው መስራት ስለሚያስቸግራቸው ለቤተሰብ የሆም ፕሮግራም በጽሁፍ አድርገን ምስሎች አድርገን እናሰጣቸዋለን። ይህንን ግን ተከታታይ ለ3 ወር ያህል መሰራት አለበት። ጠዋትና ማታ ነው? በቀን ለ4 ሰዓት። 4 ሰዓቱን እንግዲህ ያው ከፈለጉ ጠዋት 2 ሰዓት ከሰዓቱ 2 ሰዓት አድርገው ብቻ የትሬኒንግ ፕሮግራሙ 4 ሰዓት ሙሉ። አያደክምም? ለልጆችም በጣም ያደክማል። ከትምህርት ጋር ከምን ጋር በጣም እንትን እንግዲህ አንዱ ምንድን ነው ይሄ አድሄራንሱ ይህን ስፖርቶች በትክክል ተከታትሎ መስራቱ ቻሌንጅ አለው። ነገር ግን ያው መጨረሻ ላይ ከሚመጣው ውጤት ጋር በደንብ ወርዝ ያደርጋል እና ለቤተሰብ በደንብ ግንዛቤውን እንሰጣቸዋለን። ይህም በመስራታቸው ደግሞ የልጃቸው ጤና ላይ የሚመጣውን ጠቀሜታውን ከተረዱት በኋላ
ለአራት ሰዓቱ እንግዲህ ልጆቹን ኮሚት ማድረግ ይጠበቃል ከነሱም። ስለዚህ አሁን ይሄንን ፕሮግራም ነው ወላጆች የመጀመሪያ ልጃቸውን ሳይታይ በፊት ወይም ህክምናውን ሳያገኝ ቀጥታ ወደ እነዚህ ለመምዶች መውሰድ ይገባቸዋል ወይስ መለየት አለበት በየማከላ? መቶ ጀርባቸው ላይ ያለው የከርቭ መጠንና ቤት አቅጣጫ እንደሆነ ተለይቶ ለእያንዳንዱ የከርቭ አቅጣጫና መጠኑ ለሱ ነው ኢንዲቪጁዋል የሆነ ኤክሰርሳይዝ ፕሮግራም የሚወጣላቸው። ስለዚህ የግድ ባለሙያ ጋር ቀርበው አቅራቢያቸው ለፊዚዮቴራፒስት ጋር ቀርበው ለዚህ ለስኮሊዮሲስ የሚሰራው የሽሮት የሚባለው ሜቶድ እንግዲህ ሁሉ ቦታ ላይ የሚሰራው እሱን በትክክል ከባለሙያ ጋር የተመካከሩ ቢሆን የመጀመሪያ ወር በባለሙያ ሱፐርቪዥን ባለሙያው በደም ጋይድ ያረጋቸው ቢሰሩ የበለጠ የሚመከረው እሱ ነው። ስለዚህ የጀርባው ባንድ በኩል ደግሞ የደከሙት ጡንቻዎች ለማጠንከርም ቀጣም እናረጋው መጀመሪያ የስፓይኑ ደግሞ አከርካሪው መጀመሪያ ትክክለኛው አላይመንት እንዲሆን የሰልፍ ሊንገት የቻለችውናል ሙሉ ለሙሉ ቀጥ እንድታረግ እናረጋለን። እንደዚህ ቀጥ ካለች በኋላ በተለይ አከርካሪው ከዚህ ካለው ጥፋቱ የተቻለ ያለ በራሷ ሊንገት አርጋው ሲሚትሪውን ካስተካከለች በኋላ አንድ ጇን እዚህ ላይ ከፍ በማድረግ እዚህ ላይ ትይዝልናለሽ። ቤታችን ሲሆን እንዴት እናረጋለን? ይሄ ቀጥ ያለ ወንበር ላይ በቦሩ ተቀምጣው የግድ አንድ ጃቸውን ላይ ከፍ አድርገው ነው ምንፈልገው። ምንድነው ዋና ታርጌት ምናረጋው? በዚህ በኩል ያሉት ጡንቻዎቹን እነሱን ባላንሳቸውን ለማስተካከል አንድ ጇን የግድ ከፍ እናረጋለን። ይሄን ኤክሰርሳይዝ ምንሰራው ምንድነው? በቀኝ በኩል ሌላኛው ጀርባቸው ላይ ጥፋቱ በቀኝ በኩል ያላችሁ ሰዎች አላይመንቱን ለማስተካከል እጃቸውን ከፍ አድርገው እንዲይዙ እናደርጋለን። ከ90 ዲግሪውን ይዘን ይሄን ኤክሰርሳይዝ እንዲሰሩት እናደርጋለን። ስለዚህ ስኮሊዮሲስ ላይ ያለውን ሮቴሽኑን ለማስተካከል በአየር ስተነፍስ እዚ ስኮሊዮሜትር ላይ ምን ያው ቁጥር ወደ 0 ይመጣል ማለት ነው። እስቲ አየር ሳብ በደንብ በአየር ስቢና ትክክለኛው ሌቨር ሲሆን ትጀን ሳብ ነው ምትዩ ባፋ ዛት ይዋለሻ ኦልሞስት ተከክሎዝ ወደ 0 እየመጣ ነው። ስለዚህ እሱ ፖይንት ሲሆን ፊድባክን ሰጣታለን። ይሄን ለመምዶች በራሷ ዴሊት አረጋቻለች ማለት ነው። ቀደም እንዳልነው ሳምባ ላይ ጫና ስለሚፈጥር የመጣመሙ እንዲህ ሲተነፍሱ እሱንም ያጠነክረዋል እዛ አካባቢ ያለውን ነገር። ያው የመተንፈሻ ጡንቻዎቹም በደንብ ይሰራ አረጋታል። ከሁሉ በላይ ግን ከዚህ ከስኮሊዮሲሱ ጋር ተያይዞ ያለው ሮቴሽኑ መዞር ይሄ ጀርባቸው ላይ ፕሮሚናንት የሚያደርገውን መዞሩን እሱን ለማስተካከል የግድ የመተንፈሻ ጡንቻዎቹ መጠቀም አለብን። ደግሞ አከርካሪው ኒውትራል ላይ ደግሞ ቀጥ ያለ ፖዚሽን ላይ ከሆነ በኋላ ከዛ ከወገባ የእጅ ጡንቻዎቿን ተጠቅማ እና ከወገባ በድግ ብላ የታችኛው ወገባ ሩትን ጡንቻዎቿን የበለጠ ለማጠንከር የሚሰራ አክቲቪቲ ነው። ግን ህመሙ ሲሆን ፔን አይኖረው? አንዳንድ ጊዜ ያው የኤክሰርሳይዙ ጫና ተከትሎ የተከሻቸው ላይ የተወሰነ ዲስኮምፎርት ሊኖር ይችላል፣ ግን ብዙ ፔን የለውም። ከዛ ችግሩ ላለበት ሰው ትንሽ ጫና የሚፈጥር ይመስለኛል ድግ ማለት። ግን ዋናው ስፖርቱ ትንሽ ከበድ ስለሚል በተለይ ኮራውን በደንብ ለማጠንከርም ስለሚሆን 4-5 ወርታች ሞራድ አው ይሄን 10 ጊዜ ተደግሟለች። የእጇ ፖዚሽን ሁሉ ጊዜ እዚ 90 ዲግሪ ላይ መሆን አለበት እና ያኛውን የቻለችውን ያህል ወደ ፊት ለፊት መወጠር አለባት ማለት ነው። እስቲ ከእንደገና ደግሞ ይሄ መልቀቅ አለብሽ። ወርታች ሞራድ ጥሩ። ስለዚህ እንደዚህ ያደረገች 10 ጊዜ ተደጋግማለች ማለት ነው። እንደምታዩ የኛው ትንሽ ኤክሰርሳይዙ ከባድ ነው የሚሆነው። ለልጆች ደግሞ ሲሆን ደግሞ ምን ያህል አድካሚ ሊሆን እንደሚችል መገመት ትችላለሽ። ግን ቀደም ወረዲ ታርጌት ያደረግናቸው የላይኛው ጀርባ ላይ ያሉትን ጡንቾች ማጠንከር ስለሆነ ይሄ ደግሞ ስፔሲፊክ የስረኛው ነው የታችኛው ወገብ ያለውን ከርቬቸር እሱን ታርጌት ያደረገ ኤክሰርሳይዝ አይነት ነው ማለት ነው። ምናልባት እነዚህ ረጅም ጊዜ የሚወስዱ ሂደቶች ይመስሉኛል ወደ ነበሩበት መመለስ እንኳን ባይችል ቢያንስ ደረጃውን ለመቀነስ ምን ያህል ጊዜ መደረግ አለበት? ቢያንስ ለምን ያህል ወራት? አዎ ይሄ ዋናው ይሄ ኮንዘርቫቲቭ ህክምናዎቹ ምንድነው? የስኬሌታሊ ማቹር እስክታረግ ወይ ደግሞ ያጥንት ድጋቷ እስኪያልቅ ድረስ እስከዛ ድረስ መሰራት አለበት ማለት ነው። ከዛ በኋላ ከርቡ የመጨመር እድሉ ትንሽ ለሚሆነው ማለት ነው። እስከዛ ግን ሁሉ ጊዜ የሚያስፈልገውን ብሬስ ታደርጋለች። ስለዚህ በተለይ ከርቡ የጨመረ የሚሄድ ከሆነ ከዚህ ከሚሰራው ከፊዚዮቴራፒ ኤክሰርሳይዝ ጋር አብሮ ብሬሱ ሲደረግ
ወደ 40 ዲግሪ መሄድ እድሉ ይቀንሳል ወይ ደግሞ ከርቡ ለምሳሌ ኛጋ ሲመጣ 25 ከሆነ 25 ላይ ቆሞን እንዳይጨመር ከዛ በኋላ ያደርጋል ማለት ነው። እሺ አሁን ደግሞ እዚህ ጋር ምን ነው እንግዲህ ካስኮሎሲስ ጋር ተያይዞ ምን አስተካክለው ያንደኛው ሶስት ፕሌን ዲፎርሚቲ ነው እንግዲህ ስኮሎሲስ እንግዲህ ወደ ጎን መጠመቱ ማስተካከል የሮቴሽኑ ማስተካከል ቀደም አይተናል። አሁን ደግሞ የታችኛው ወገቧ ላይ ብዙ ሎርዶሲስ አለና በራሷ በእግሯ የታፋጡንቻው ወይ ደግሞ በፍሌክሰር ወብንለው እነሱን በመጠቀም እሱኛውን ሎርዶሲሱ ምን አስተካክልበት የአክቲቪቲ አይነት ነው ይሄኛው። ስለዚህ ይሄን ስናሰራቸው ሁልጊዜ ወንበር ላይ ሆኖ አከርካሪው ቀጥ ትላለች በደንብ ቀጥላን ተቀመጥ ካደረግን በኋላ ይሄን በዚህኛውጇ ወርታች ትገፋለች። ይሄኛውን ኮንቲኒዩስሊ በዚህ የገፋች ምንድነው ከከርቡ ተቃራኒ ያለው ንግሯን ክብደት ማሳት ነው የምትለማመደው ማለት ነው። ስለዚህ ይሄኛው ንግሯን ወደ ላይ ብድግ ያደረገች ብድግ አርጊ 10 ጊዜ ሰሪ አንድ። ስለዚህ የቀኝ እግር ይሄ ፍሌክሰራል እሱን ተጠቅመን የታችኛው ወገቧ ያለው ሎርድ እሱን እሱን ለማስተካከል እንሞክራለን ማለት ነው በዚህኛው። አዎ ኢንጂሽን ከጉልበትሽ ጋር ያስነካካሽው ከዛ ወደ ታች ታመጪ አየር ታወጫልሻ ጀመር ይሆን ጉልበትሽና እጅሽና ነካኪ። አዎ ይሄን ታጥፈዋለሽ ከዛ መዘርጋት ወደ ውጭ። አዎ ከዛ ወደዚህ ስዘረጊ አየር በደም ታስገቢያለሽ ወደዚህ ታመጪ አየር ታወጫልሽ በዚህ ሪትም ነው መሰራቸው። ስለዚህ ዋናው ይሄ የቼስት ኤክስፓንሽን ነው መሰራው። ያየን ያለ ነው የልጆች ላይ በተለይ አንዳንድ አካባቢዎች ላይ ስንሆን እና ዘወትራለን እዚህ ጀርባቹ አካባቢ መጉበጥ እንዴ ማለት ሲጋ የማበጥ ነገር ሲቆሙ ደግሞ እንዴ ተዛነፈ ጀርባቹ የመጣመም አከርካሪያ አጥንት ያለባቸው ሰዎች በጣም ብዙ ናቸው። ስንማር ስናደግ እንደዚህ አይነት ልጆችን አይተን ዝም ብለን አንዳንዴ የተረገሙ እንደሆኑ የቤተሰብ ቁጣ የፈጣሪ ቁጣ እንደሆነ ተደርጎ ይወሰዳል። ግን ማንኛው እንደ ማንኛውም ህመም ነው መታከም ይችላል። አርሊ ስቴጅ ላይ ከተገኘ ወይም የመጀመሪያዎቹ የልጅነት ጊዜያቸው ላይ ከተገኘ ሁሉ አድካሚ ጉዞ የመቀነስ እድል አለውና በቤታቸው ሆነ ወላጆች ያውናል እንዴት አድርገው መፈተሽ ይገባቸዋል። እኔም አሁን አይምሮዬ ላይ ልጆቼን መፈተሽ እንዳለብኝ ያየው ቶሎ ያቀማመጣቸው እንዴት ነው የተከሻቸው መዛባት እንዴት ነው የሚለው ማየት ይገባናል። አንተ ማለት የምትፈልገው ካለ ተመልካች እናጠቃ። አዎ በተለይ ልጆች ላይ እድሜያቸው 8 9 እስከ 10 ባሉበት ሰዓት ላይ ሙሉ ጀርባቸውን ከላይ ራቆታቸውን አድርገው ጀርባቸውን አከርካሪው ሙሉ ማየት ተከሻ አካባቢ መዛነፍ ካለ እንደዚህ ነገር ማለት ካለ የሱ አይነት ካለ ዳላቸው ጋም ትንሽ መዛነፍ ካለ በእጃቸው ይዘው ነው የሚያዩት ተከለ ይሄ ጥፋቱ ደግሞ ከእጃቸው የርቀት ካለው በተለይ እንደዚህ ካለ ይሄ ሁለቱ ጋር ክፍተቱ ሰፋ ይላል። አዎ ኦኬ እሱ ማየት ይችላሉ። እነኚህ ምልክቶች ካዩ ቶሎ በሕክምና ባለሙያ ይሄ ነገር ትክክለኛ ስኮሊዮሲስ ነው ወይ አይደለም የሚለውን በደም ኮንፊርም ማስደረግ ይችላሉ ማለት ነው። አዎ መልካም ትልቁ የኛ ማላማ ይሄ ነው። በዛሬ ስለጤናው ሰዓታችን ስኮሊዮሲስ የጀርባ አጥንት መጣመምን አየን መታከም ይችላል። ከዛ ካለፈ ደግሞ ደረጃው ከፍ ካለ ደግሞ ቀዶ ጥገና ማለው። አዎ ሌላ ጊዜ ምናልባት በሌላ ስለጤናው ፕሮግራም ቀዶ ጥገና ሂደቱን እናሳያችሁ እንቻል። መጀመሪያ ይሄ ግን ስለሚቀድም ነው። በጣም አመሰግናለሁ ዶክተር። እግዚአብሔር ያክብርልኝ። በርቱ። ቴንክ ዩ አይዞሽ።